ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በእያላችሁበት አክብሮቴ ሰላምታችን ድረሳችሁ። እለሰኞ ግንቦት 16 ቀን 2013 ዓ.ም ምረት ላይ እንገኛለን። የለቱን ጥንቅራችንን ማስደመጥ እንጀምራለን። አብራችሁን ቆዩ። አሜሪካ በኢትዮጵያ ባለስልጣናት ላይ የጣለችው ማዕቀብና የባለስልጣኑ ምላሽ። አሜሪካ በቀድሞ ፕሬዝዳንቷ ዶናልድ ትራምፕ በኩል በኢትዮጵያ ላይ ስታደርገው የነበረውን ጫና በአዲሱ ተመራጯ ጆ ባይደን በኩል ልትቀለብስ እንደምትችል በርካታ ኢትዮጵያውያንና ወዳጆቻቸው ተስፋ ጥለው ነበር። በምርጫ ወቅት ኢትዮጵያውያን ባይደንን ደንገጥሯ፣ ግብጽ ደግሞ በሀገሪቱ መንግስት ሹማምንቶች ሳይቀር በግልጽ ትራምፕን ለማስመረጥ ያላሰለሰ ጥረት አድርገዋል። የጆ ባይደን መመረጥም የኢትዮጵያውያን ድል ተደርጎ በመወሰዱ በርካታ ኢትዮጵያውያን ደስታቸውን ሲገልጹ እንደነበር ይታወሳል። በአንጻሩ ግብጽ በበኩሏ ቀድሞውኑ የተማመነችበት ኢትዮጵያን በአሜሪካ ጫና አስገዳጅ ስምምነትን የማስፈረም ህልሟ መምከኑን በማሰብ ከፍተኛ መደናገጥ ውስጥ ገብታ ነበር። እኛ ያቀረብነውን ሰነድ ኢትዮጵያ የማትፈርም ከሆነ ግብጽ ግድቡን ማፈንዳት አለባት እያለ በግልጽ ሲደነፋ የነበረው ዶናልድ ትራምፕ በምርጫ ተሸንፎ በመወገዱ የሐዘን ማቅ የለበሰችው ግብጽ ኢትዮጵያን ጠልፋ ለመጣል አማራጮቿን ለማማተር ግን የተኛችበት ቀን አልነበረም። የአረብ ሀገራትን በማስተባበር ፍላጎቷን እንዲደግፉ በማድረግ በአረብ ሊግ በኩል ራሷ ባዘጋጀችው ሰነድ ላይ ስታስፈርም የተባበሩት አረብ ኤምሬትስን ጨምሮ ሶስት ሀገሮች ውሳኔውን ተቃውሞ ነበር። ግብጽ በአሜሪካ በኩል በአዲሱ ተመራጭ በኩል ለማግኘት የሞከረችው ይሁንታ ባይሳካላትም አሁን ላይ በጃዙር እድሎችን መጠቀም ጀምራለች። በኢትዮጵያ ውስጥ ያሉ የፖለቲካ ትኩሳቶችን እየተከታተለች በማጥናት በቀዘቀዘው በኩል በማንደድ ኢትዮጵያን እረፍት የመንሳት ግቧ በአውሮፓውያንና በአሜሪካ የማዕቀብ ናዳ መሬት እንዲረቅጥ ስታደርግ ቆይታለች። በተግባርም በገንዘብና በሎጂስቲክስ እንዲሁም ሴራ በማቀናበር ብዙ ለፍታለች። ጆ ባይደን የአሜሪካ የምስራቅ አፍሪካ ልዑክ አድርገው የሾሙት ጀፍሪ ፊልትማን በቀጠናው ሀገራት ጉብኝት አድርጎ ከተመለሰ በኋላም ነገሩን የፊጥኛ አስሮ ስለመሄዱ ከሪፖርቱና እሱን ተከትሎ አሜሪካ ያሽጎደጎደችው መግለጫና ማስፈራሪያ ምስክር ነው። ጀፍሪ ፊልትማን በኢትዮጵያ፣ ሱዳን፣ ግብጽና ኤርትራ ጉብኝት አድርጎ ከተመለሰ በኋላም በኢትዮ ሱዳን የድንበር ጉዳይ ምንም አይነት ሪፖርት አላቀረበም። በሱዳንና በግብጽ የአባይ ውሃ ድርሻና ኢትዮጵያ ያላት የውሃ ሀብቷን የማልማት መብት ላይም ሀሳብ አልሰጠም። ይልቁንም ከመነሻው በኢትዮጵያ ላይ ለማጥመድ ይዞት የነበረውን ስውር ደባ ለመፈጸም መንደርደሪያ ሆነው እንጂ አሜሪካ በኢትዮጵያ ባለስልጣናት ላይ የጉዞ እገዳ ለማድረግና በሀገሪቱ ላይ የኢኮኖሚ ማዕቀብ ለመጣል በሕግ መወሰኛ ምክር ቤቷ በኩል ውሳኔ አሳልፋለች። አሜሪካ የጉዞ እቀባው የሚጣልባቸው ባለስልጣናት በፌዴራል መንግስቱ የስልጣን እርከን ላይ ያሉ ቁንጮ መሪዎች፣ የኤርትራ ባለስልጣናት፣ የአማራ ክልል ባለስልጣናትና አንዳንድ የወታደራዊ መሪዎች እንዲሁም የትግራይ ነጻ አውጪ ግንባር መሪዎችን እንደሚጨምር የውጭ ጉዳይ መስሪያ ቤቷ አስታውቋል። እገዳውን በተመለከተ ምላሽ ከሰጡ የመንግስት ባለስልጣናት መካከል የብልጽግና ፓርቲ የኦሮሚያ ክልል ክንፍ ቃል አቀባይ አቶ ታዬ ደንደአ ተከታዩን ብሏል። በትግራይ ሰብአዊ መብቶች ተጥሰዋል በሚል የአሜሪካ መንግስት ለኢትዮጵያና ለኤርትራ ባለስልጣናት የጉዞ ቪዛ እንደሚከለክል አሳውቋል። ለሰብአዊ መብቶች መከበር ጥብቅና መቆም ከሁሉም የሰው ልጅ ሁሉ ይጠበቃል። መርጦ ማልቀስ ግን በራሱ ኢሰብአዊነት ይሆናል። በኢትዮጵያ ውስጥ በሲዳማ ጭፍጨፋም፣ በአኟክ ጅምላ ግድያም፣ በኦጋደን የተራዘመ ሰቆቃም፣ ቄሮና ፋኖ በአጋዚ ሲጨፈጨፉ፣ በኢሬቻ ላይ ጭፍጨፋም፣ በ1997ና 98 የአዲስ አበባ ጅምላ ግድያና ለማዕከላዊ ስቃዮች በአሜሪካ መንግስት እየተወሰደ እርምጃ ምን ኖሯል? በአስመራ በጎንደርና በባህር ዳር ላይ ህወሓት ሮኬት ሲተኩስ አሜሪካ ምን ብላ ነበር? ሰሞኑን በጋዛ ህጻናትና ሴቶችን የጨፈጨፉ የእስራኤል ባለስልጣናትስ የጉዞ ቪዛ ተከልክሏልን? ሲል ጠይቆም ህዝባችን እጣ ፈንታው በመዳፉ መሆኑን ይገነዘባል። ሉዓላዊነቱንም በምንም እንደማይለውጥ ዓለም ያውቀዋል። ቪዛ መከልከል ደግሞ የጉዞ ወጪን ይቀንሳል። ውሳኔው ግን ባንዳን በእጅጉ አመርቅኗል። ሌላው ኢትዮጵያውያን ክፉኛ ሲሰቃዩ ከህወሓት ጋር ሲተቃቀፍ የነበረው የአሜሪካ መንግስት ዛሬ ህወሓትን ለማዳን መጣሩን፣ የሀገር ሉዓላዊነት ሲነካ የሚደሰተው ከንቱ ወያኔያዊ ምሁር ግን ያሳዝናል። መደመር ወንድማማችነትና ዓለም አቀፍ ትብብርን ይቀበላል። ቪዛና የሀገር ሉዓላዊነትን ለምርጫ የሚቀርብ ከሆነም ቪዛ ከነሙሉ ልብሱ ጥንቅር ብሎ ይቀራል ሲል የአሜሪካ መንግስት ውሳኔ ተቃውሟል። ጋዜጠኛና የሰብአዊ መብት ተሟጋች አበበ ገላው በበኩሉ የቪዛ እገዳውን በተመለከተ ሁለት አይነት አተያይ አለኝ ያለ ሲሆን፣ አንደኛው አሜሪካ ለኢትዮጵያ እድገት አዎንታዊ የሆነ ምልከታ እንዳላትና ቀናኢ እንደሆነች ያሳያል። ይህም የሰብአዊ መብት ጥሰቶችን በማውገዝና የዘር ማጥፋት ሲጨፈጨፍ ዝም ብላ አለማየቷን ያሳያል ብሏል። ሁለተኛው ደግሞ የቀድሞ ጠቅላይ ሚኒስትር የቅርብ ወዳጅ የሆነችው የብሊንከን የቀድሞ አለቃ የሱዛን ራይስ ተኩላዎች አሁንም በኢትዮጵያ ላይ ጫና ለመፍጠርና የትህነግን ኃይሎች ለማገዝ እየሰሩ እንደሆነ ያመላክታል ብሏል።
በኢትዮጵያ ውስጥ ለተፈጠረው የሰባዊ ቀውስ አሜሪካ ተጠያቂነት ያለው ጋዜጠኛና የሰባዊ መብት ተሟጋች አበበ ገለው ተነግ ለ30 አመታት ሲፈጽመው የነበረውን ግፍና በደል አሜሪካ በግልጽ ትደግፍ ነበር ብሏል። ከዚህም በተጨማሪ ህዋት በኢትዮጵያ መንግስት ላይ የሽብር ጦርነት ከፍቶ በርካቶችን እየረሸነም አሜሪካ ምንም ሳትል ቀርታለች ብሏል። ጋዜጠኛ አበበ ገለው በማንኛውም መንገድ የሰባዊ መብት ጥሰት ተቀባይነት ሊኖር አይገባም ያለ ሲሆን ነገር ግን የአሜሪካ ተኩሎች የኢትዮጵያ መንግስት ካሸባሪው የተነክ ኃይል ጋር ለመደራደር ፈቃደኛ ባለመሆኑ ደስተኞች አይመስሉም በማለት ተችቷል። የተከበራችሁ የሸገር ታይምስ ቤተሰቦች ከዚሁ ጋር አያይዘን አንድ ሰበር መረጃ እንገራችሁ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋና በርሱ መዝገብ የተከሰሱት አቶ ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሌ በስድስተኛው ሀገራዊ ምርጫ እንዲሳተፉ ፍርድ ቤት ወስኗል። የመንግስትን ስልጣን በኃይል ለመናድና ብሔርን ከብሔር ለማጋጨት ተንቀሳቅሰዋል በማለት አቃቤ ሕግ ክስ የመሰረተባቸው እነ እስክንድር ነጋም ላለፉት 10 ወራት ለተራዘመ ጊዜ በእስር ላይ መቆየታቸው ይታወሳል። ምርጫ ቦርድ በፍርድ ሂደት ላይ ያለን ግለሰብ ለእጩነት የሚያቀርብ አሰራር የለኝም በማለት ከእጩነት ሰርዟቸው የነበረው የባልደራስ አመራሮችን ዛሬ የፌዴራል ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት አመራሮቹን በስድስተኛው ሀገራዊ ምርጫ እጩ ሆነው መቅረብ ይችላሉ ሲል ወስኗል። ውድ የሸገር ታይምስ ቤተሰቦች በጥንቅራችን ያስደመጥናችሁ መረጃዎች የተከታተላችኋችሁን ይመስሉ ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።